የአሜሪካው ፕሬዚዳንት ዶናልድ ትራምፕ ኮንግረሱ ያጸደቀውን የ900 ቢሊየን ዶላር የኮሮና ቫይረስ የማነቃቂያ በጀት እቅድ እንዲያሻሽል አሳሰቡ ፕሬዚዳንቱ በወረርሽኙ ገቢያቸው ለተጎዱ አሜሪካውያን በእቅዱ የቀረበው የ600 ዶላር ድጎማ ወደ 200 ዶላር ከፍ እንዲል ለጥንዶች ደግሞ 400 ዶላር እንዲሆን ጠይቋል ውብርስ ተሰማ በዝርዝር ተመልክተዋለች አሜሪካ ላለፉት 60 ዓመታት አይታወቀውም የተባለውን የድህነት ሁኔታ የኮቪድ-19 ወረርሽኝ ዳግም እንድታየው ምክንያት ሆኗል። በርታማ የመጣኒ ሀብት ባለቤቷ ይህንን ሁኔታ ለመቋቋም ታዲያ ኢኮኖሚዋን በድጎማ እንደሚሆን እንደሚሆን ስታደርገው ሰንብታለች። ካለፈው የፈረንጆቹ መጋቢት ጀምሮ ይፋ ያደረገቻቸው የድጎማ መርሃ ግብሮች መገባደጃቸው ያዝነወር እንደመሆኑም የአዲስ ድጎማ ይፋ መደረግ ሲጠበቅ ቆይቷል። ሎራት ያከራከረ የነበረው የአሜሪካ አዲስ የኮሮና ቫይረስ የማነቃቂያ ድጎማ በጀት ረቂቅ ባለፈው ሰኞ ከሰዓት ከሰዓታት ክርክር በኋላ 900 ቢሊዮን ዶላር ሆኖ ጸድቋል ይሁንና የዲሞክራት ና የሪፐብሊካንን ተወካዮች በሁለት ጎራ ሲያነት የቆየው ይህ ረቂቅ ከጅምሩ አጠራጣሪ ነጥቦችን አካቷል በሚል የያዘለት አወዝ አጋቢነት የእንደራሴዎቹን ይሁንታ አግኝቶ በኋላ ተከትሎታል በስልጣን ዘመናቸው ማምሻ ላይ ያሉት ተሰናባቹ ፕሬዚደንት ዶናልድ ትራምፕ መልእክታቸውን በያዘውና ትዊተራቸው ላይ ባጋሩት ተንቀሳቃሽ ምስል አሳፋሪ ሲሉ የጠሩትን ይህንን የማነቃቂያ በጀት እቅድ በእጅጉ አጣጥለውታል ፕሬዚደንቱ በረቂቁ ላይ ፊርማቸውን እንዲያኖሩበት ሲጠበቁ የኮቪድ ማነቃቂያ ያላችሁት የድጎማ እቅድ ጨርሶውኑ ከኮቪድ ጋር ምንም የሚያገናኘውን ነገር አልያዘም ይልቁንም አሳፋሪና ባላስፈላጊ አስፈላጊ ዝባዝንኬ የተሞላ ሰነድ ነው ብለውታል ፕሬዚደንቱ አስቂን ነው እስከ ማለት ያደረሳቸው ሰነዱ ገቢያቸው በወረርሽኙ ለተጎዳ አሜሪካውያን በነፍስ ወከፍ ያቀረበውን 600 ዶላር ድጎማ ወደ ሁ 200 ዶላር ከፍ እንዲያደርገው አጥብቀው አሳስበዋል ለጥንዶች ደግሞ 400 ዶላር ለካምቦዲያ 85 ሚሊዮን ዶላር ለበርማ 134 ሚሊዮን ዶላር 13 ቢሊዮን ዶላር ለግብፅና ለግብፅ መከላከያ 25 ሚሊዮን ዶላር ደግሞ ለፓኪስታን ዲሞክራሲና ለጾታ እኩልነት እንዲሁም ኮስታሪካና ኤልሳልቫዶርን ጨምሮ ለሌሎች ሀገራት በርካታ ዶላሮችን ያቀረበው ሰነዱ እንዴት ለአሜሪካውያን በቂውን ድጎማ አያቀርብም ሲሉም ጠይቀዋል ይሄ የእነሱ ጥፋት አይደለም የቻይና እንጂ ያሉት ፕሬዚደንቱ ዛሬም ወረርሽኙ በአለም ላደረሰው ቀውስ ቻይናን ተጠያቂ ማድረጋቸውን አቋም እንደጸኑበት በእግረ መንገድ ጠቆም አድርገውል አልፈዋል ሰነዱ ላላስፈላጊ ነገሮች ትኩረት መስጠቱን አጽንኦት ሲሰጡም ለመሆኑ ለምንድነው ዋሽንግተን የሚገኘው የኬኔዲ አርት ማዕከል ሳይከፈት 40 ሚሊዮን ዶላር ድጎማ የተበጀተለት ብለው በአግራሞት ጠይቀዋል አክለውም ለዋሽንግተን ሙዚየሞች የተመደበው ከ ቢሊዮን ዶላር በላይ ገንዘብ አግባብ እንዳይደላ አስምረዋል ሰነዱ ላይ እንድፈርም ከተፈለገም ኮንግረሱ እነዚህንና ሌሎች አላስፈላጊ ድጎማዎች አርሙ ያቅርብልኝ አሊያ ድጎማውን የሚያጸድቀው ቀጣዩ አስተዳደር ነው ብለዋል ትራምፕ በቪዲዮ መልእክታቸው I am asking Congress to amend this bill and increase the ridiculously low $600 to $2,000 or $4,000 for a couple. I am also asking Congress to immediately get rid of the wasteful and unnecessary items from this legislation and to send me a suitable bill, or else the next administration will have to deliver a COVID relief package. ይህም አሜሪካውያን ፖለቲከኞችን በእጅጉ ያስደንግጧል እንዳልነው በመጋቢት ወር ለዜጎች በነፍስ ወከፍ 1200 ዶላር ድጎማ ያቀረበው የኮሮና ቫይረስ ጥቅል የማነቃቂያ በጀት ወደ መጠናቀቂያው ላይ ነው ከመጋቢቱ ድጎማ ለዜጎች በነፍስ ወከፍ የሚደርሰውን ድጎማ በግማሽ ያወረደው ና በትራምፕ የተጠለጠለው ባለ5593 ገጹ የድጎማ ሰነድ ለስራ አሜሪካውያን በሳምንት ተጨማሪ 300 ዶላር ሲያቀርብ 300 ቢሊዮን ዶላሩ ለንግድ ቤቶች የሚሰጥ መሆኑን አትተዋል ነገር ግን እቅዱ በአፋጣኝ የማይጸድቅ ከሆነ የመንግስት ስራዎችና የዜጎችን የጤና ሽፋን ጨምሮ በርካታ ጉዳዮች መስተጓጎል እንዳይገጥማቸው ተሰግቷል ለሚቀጥሉት ዘጠኝ ወራት የመንግስት ተቋማት ስራ ማስኬጃ አንድ ነጥብ አረት ቢሊዮን ዶላር ድጎማ ጋር ተያይዞ የቀረበው ይህ ሰነድ የፕሬዝዳንቱን የመጨረሻ ፊርማ ይሁንታ አካል አገኘ የመንግስት ተቋማት መዘጋት ሊኖር እንደሚችልም ተገምቷል በመጪዎቹ የፈረንጆቹ ጥር ሀያ በይፋ ከትራምፕ ስልጣኑን እንደሚረከቡ የሚጠበቀው ተመራጭ የአሜሪካ ፕሬዚደንት ጆ ባይደን በበኩላቸው ከአሁኑ እቅድ በተጨማሪ ሌላ የኮሮና ቫይረስ የኢኮኖሚ ማነቃቂያ ድጎማ በጀት ኮንግረሱ እንዲያጸድቅ ጫና እንደሚያደርጉ መግለጻቸው ተነግሯል ኮንግረሱ በዚህ ሳምንት ስራውን ሰርቷል ይህንኑ በመጮ አመት ደግመው መጠየቅ አለብኝ ማለታቸውንም ነው ቢቢሲ ዘገበው